ስፖንጁ ያው ንፋስ ሲኖር ምናምን ይከላከላል፣ ጥራት ያለው ድምፅ እንዲቀርጽ ይረዳዋል። እና በማትፈልጉት ኤርፎን ነው ይሄንን ማይክ የምትሰሩት። እኔም የሰራሁት 50 ብር በተገዛ ኤርፎን ነው። እና እናንተ መስራት ትችላላችሁ። እንደምታዩት ጥራት ያለው ድምፅ ነው አሁን ራሱ እየቀረጽኩ ያለሁት። እውነት ነው የምላችሁ፣ በሱ ነው። እና ደግሞ በቦያ ማይክ ነው እኔም አሁን ለምሳሌ የምጠቀመው። ነገር ግን ከሱ ባልተናነሰ ሁኔታ የድምፅ ጥራት አለው። እና ይሄ በዚህ መንገድ ሰርታችሁ ወጪ ከምታወጡ ለተወሰነ ጊዜ በዚህ ማይክ መስራት ትችላላችሁ። እንደምታዩት በዚህ መልኩ ነው የሚሰራው። ሙሉ ቪዲዮ ኢትዮ ኮምፒውተር ስኩል እዚሁ ቻናል ላይ በዩቲዩብ ተለቋል። ወደዚህ ቲክቶክ ባዮ ግቡና ከዛ በኋላ የዩቲዩብ ሊንኳን የኢንስታግራም ምልክቷን ነክታችሁ የዩቲዩብ አለ እሱን ነክታችሁ ገብታችሁ ማየት ትችላላችሁ። ቪዲዮን ላይክ አድርጉ።